ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራማችን ነው እንደምንከርማችኋል ዛሬ ደግሞ የእግዚአብሔር ምህረት በሚል አርስት በወንድማችን ዳንኤል ሳቡሬ ተከታታይ ትምህርቶች ይዘንላችሁ ቀርበናል እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ፍቅር እንጠይቃችኋለን ተባረኩ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ስሜ ዳንኤል ሳቡሬ ይባላል በተከታታይ የእግዚአብሔር ምህረት አያልቅም በሚል ርዕስ አጫጭር መልእክቶችን አቀርባለሁ እናንተም በእግዚአብሔር ምህረት አብራችሁን ሆናችሁ ይሄን እንድትከታተሉ እጋብዛችኋለሁ እስቲ ከዛ በፊት አስቀድመን እንጸልይ ጌታ እግዚአብሔር አምላኮይ እናመሰግናለን አንተ በመህረት ጠብቀለ እዚህ ጊዜ ስለደረስከን ስለረዳህን ህይወትን ስለሰጠህን እናከብራለን አምላካችን ቅዱስ የሰራዊት ጌታ እግዚአብሔር ሆይ ያንተ ምህረት ዘላለማዊ ነውና ያንተ ምህረት ለዘላለም ነውና ምህረትህ አያልቅምና ይሄንን በህዝብ ጆሮ እንድትናገር ጌታ ሆይ የምህረትን ኃይል የምህረትን ጉልበት ህዝብ እንዲያውቅ በዚህ ምህረት ውስጥ እንድንኖር ጌታ እግዚአብሔር ሆይ ተናገረን ዘንድ በዚህ በቃልህ አልፈ የራስህ የሆነውን ነገር እንድታደርግ ጌታ እግዚአብሔር ሆይ እለምናለሁ አቤቱ ቸርነትህና ምህረትህ አያልቅምና ጌታ ሆይ የሚሰሙትን ሁሉ ጌታ ሆይ አንተ በዚህ በቃል እንድትናገር የምህረትን ኃይል እንድትገልጽ በክርስቶስ ኢየሱስ ስም ጸለይኩ እግዚአብሔር የዘላለም አምላክ ሆይ ሰው ምህረትን እንዳይሰማ ጌታ እግዚአብሔር ሆይ የሰውን የውስጥ ጆሮ የሚደፍን የክፉ ኃይል ሁሉ በስም ስልጣን እየታሰረ ይሁን በጌታ በኢየሱስ ክርስቶስ ስም በነገር ሁሉ ክብር ለአንተ ይሁን ጌታ ሆይ ከጅማሬ እስከ ፍጻሜ አንተ ከሁላችን ጋር እንድትሆን እለምናለሁ በጌታ በኢየሱስ ክርስቶስ ያው ስም አሜን አስቀድመን ከ ትንቢተ ኢሳይያስ ምዕራፍ 38 ላይ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባዋለሁ እንደዚህ ይላል በዚያም ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ ነብዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክላለሁ ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ ሕዝቅያስም እጅግ አድርጎ አለቀሰ ይላል የእግዚአብሔር ቃል ይህንን ቃል በምናይበት ጊዜ ሕዝቅያስ ንጉሥ በነበረበት ጊዜ ያን ጊዜ አሶርያውያን ሶርያውያንና ፍልስጤማውያን እስራኤልን ከበው ሲያስጨንቁ ሕዝቅያስ ደግሞ ለሞት እስኪደርስ ድረስ ታመመ ብሎ የእግዚአብሔር ቃል ይናገራል እግዚአብሔርም ደግሞ ነቢዩን የአሞጽ ልጅ ኢሳይያስ ልኮ ምን አለው ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክላለሁ የያዘህ በሽታ የሚድን ሳይሆን አንተን የሚገድል ነውና ስለዚህ ቤትህን አስተካክል ብሎ እግዚአብሔር የአሞጽ ልጅ ነቢዩን ኢሳይያስ ላከበት እግዚአብሔር ለዚህ ለሕዝቅያስ ይህንን መልክተኛ ማነው ኢሳይያስን ሲልክበት እንደው ስለምትሞት ቤትህን አስተካክል ሲለው ሳሎንህን እቃ ቤትህን ጓዳህን አስተካከል ምክንያቱም አልቃሾች ስለሚመጡ ለቀስተኛ ስለሚመጣ ጓዳህን አስተካከል ምክንያቱም ገበናህ እንዳይወጣ ማለቱ አልነበረም ሕዝቅያስ ንጉሥ ስለነበረ በንግስና ወራት ምናልባት እግዚአብሔርን ምናልባት መንግስትን ምናልባት አገርን ምናልባት የሚያስተዳድረውን ህዝብ በድሎ እንደሆነ ከመሞት በፊት በእግዚአብሔር ፊት ንስሐ ግባ ህይወትህን አስተካከል ህይወትህን መርምር ማለቱ ነበረ ሕዝቅያስ ይሄንን ቃል በሰማ ጊዜ አልተሸበረም መጀመሪያ አልታወከም ረብሻን አልፈጠረም ለህዝብም ለሰውም አልተናገረም የእግዚአብሔር ቃል ግን እንደሚናገር ሕዝቅያስ መጀመሪያ ወደ እግዚአብሔር ጸለየ በእግዚአብሔር ፊት ጸለየ ጸሎትን አደረገ እንደዚህ አለ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ አንተንም ደስ የሚያሰኝ ነገር እንዳደረግኩ ታስብ ዘንድ እለምናለሁ ብሎ በእግዚአብሔር ፊት መጀመሪያ ወደ እግዚአብሔር ጸሎትን አደረገ ከዛ በኋላ ሕዝቅያስ አለቀሰ ሕዝቅያስ ማለት እግዚአብሔርን የሚፈራ እግዚአብሔርን የሚያከብር እግዚአብሔርን የሚያውቅ ንጉስ ነው የነቢያትንም አገልግሎት በተለይም እግዚአብሔር በነቢያት በኩል የሚልከውን መልእክት በደንብ የሚያውቅ ሰው ነው ሕዝቅያስ ማለት ነገር ግን ሕዝቅያስ ምንም እግዚአብሔርን ቢያውቅ እግዚአብሔርን የተናገረውም ቃል ደግሞ ሲሪየስ የሆነ ቃል እንደሆነ ቢያውቅ ግን እግዚአብሔር አንድ ጊዜ ተናግሯልና እግዚአብሔር ደግሞ ከተናገረ የተናገረውን የሚያደርግ አምላክ ስለሆነ ካሁን ወዲያ ብጸልይም ባልጸልይም ምንም ዋጋ የለውም ስለዚህ እግዚአብሔር አንድ ተናግሯል ደስ ያለውን ያድርግ ብሎ በእግዚአብሔር ፊት ሕዝቅያስ ዝም አላለም አንዳንድ ሰዎች እንደሚናገሩት ምናልባት ሕዝቅያስ የታመመው
በኃጢአቱ ምክንያት ሊሆን ይችላል ብሎ የሚገምቱ ሰዎች አሉ። ምናልባት በንግስና ወራት ድንገት እግዚአብሔርን በድሎ ሊሆን ይችላል። ከዚህም የተነሳ እግዚአብሔር በኢሳይያስ በኩል የላከለት መልእክት የፍርድ መልእክት ነው ብለው የሚያምኑ ሰዎች አሉ። ሊሆንም ይችላል። ግን ቢሆንም እንኳን ሕዝቅያስ ይሄንን መልእክት ሰምቶ ቀድም እንዳልኩት እሱ እግዚአብሔር ነውና እግዚአብሔር ደግሞ አንድ ጊዜ ከተናገረ የተናገረውን የሚያደርግ አምላክ ነው ብሎ ዝም አላለም። አንድ ቃል ወደ ኋላ ተመልሰን እንድናይ እፈልጋለሁ። በሳሙኤል ምራፍ 2 ላይ ያለውን ቃል ማለት ነው። ሳሙኤል አንደኛ ሳሙኤል ምራፍ 2 እና 3 ላይ ያለውን ቃል እንድናይ እፈልጋለሁ። በዛን ወቅት ነብይ ማን ነው ኤሊ ካህኑ ሊቀ ካህኑ ኤሊ ካህን በነበረበት ጊዜ የሱ ልጆች አፍኒን እና ፊንሐስ በዛ በመገናኛው ድንኳን ውስጥ ያገለግሉ ነበር። የእግዚአብሔር ቃል ሲናገር ግን ስለነኝ ልጆች ምን ይላል? ምናምንቴዎች ነበሩ እግዚአብሔርን አያቁም ነበር ብሎ ቃሉ ይናገራል። ካህኑ ኤሊ ካላደረገው ትልቅ ነገር አንዱ ምንድን ነበር? ልጆቹን አንድ ያላስተማረው ነገር ነበር። እግዚአብሔርን መፍራት ምን እንደሆነ፣ እግዚአብሔር እንዴት እንደሚመለክ፣ እግዚአብሔር እንዴት እንደሚገለገል፣ የመገናኛው ድንኳን ስርዓት ምን እንደሆነ ለልጆቹ ሊቀ ካህኑ ኤሊ አላስተማረም ነበር። ከዚህ የተነሳ ልጆቹ ደስ ያላቸውን ነገር ያደርጉ ነበር፣ የማይገባውን ነገር ያደርጉ ነበር። እግዚአብሔር በሙሴ በኩል የተናገረውን ቃል አቃለሉ። ካህናቶች ሊበሉ ከተፈቀደላቸው ስጋ ውጪ እጃቸውን ወደሚቀቀለው ወደሚጠበሰው ስጋ እየከተቱ በመውጊያ እየወጉ ያልተገባውን ስጋ ሁሉ ያወጡ ለራሳቸው ይበሉ ነበር። ለካህናት ከተመደበው ውጪ ለራሳቸው ያወጡ ይበሉ ነበር። ከዚህም ባሻገር ደግሞ እነሱን የሚያገለግሉት አገልጋዮቻቸው የካህናቱ አገልጋዮችም የማይገባውን ነገር በብዛት በመገናኛው ድንኳን ውስጥ ይሰሩ ነበር። ምክንያቱም ከላይ ያለው ካህኑ ካልተቀደሰ ከስር ያለው አገልጋይ እንዴት ሊቀደስ ይችላል? ከላይ ያለው ካህኑ እግዚአብሔር እንዴት እንደሚመለክ፣ እንዴት እንደሚገለገል፣ እንዴት በምን አይነት ስርዓት እግዚአብሔር እንደሚመለክ ካላወቀ ከስር ያለው አገልጋይ ያንን ሊያውቅ አይችልም። ስለዚህ ደስ ያላቸውን ነገር እነኛም የካህናቱ አገልጋዮች ያደርጉ ነበር። ሰዎች ለንስሐ ስርየት የሚመጣውን እንስሳ ይዘው በመጡ ጊዜ፣ ያ እንስሳ በታረደ ጊዜ እነኚህ የካህናቱ አገልጋዮች ስጋውን እየወሰዱ አምጣ እያሉ እየነጠቁ ለካህናቶቹ ይወስዱ ነበር። መጀመሪያ ስቡ በእግዚአብሔር ፊት ከመቃጠሉ በፊት፣ መጀመሪያ ለእግዚአብሔር ከመቅረቡ በፊት ጥሬውን ስጋ አምጣ እያሉ እየነጠቁ ወደ ካህናቱ ፊት ይወስዱ ነበር ይላል የእግዚአብሔር ቃል። ምክንያቱም እነኚህ ካህናት ያንን ጥሬ ስጋ ወስደው በአንደኛ ደረጃ ምናልባት ራሳቸው በፈለጉት መጠን አዘጋጅተው ይበሉ ይሆናል፣ ወይንም ደግሞ ጥሬውን ስጋ እያወጡ ለሰዎች ይሸጡ ይሆናል። ከሁለት አንድ ነው የሚሆነው። ከዚህ የተነሳ እግዚአብሔር በእነዚህ ሰዎች ላይ አዝኖ ነበር። እንዳውም ቃሉ ሲናገር ምን ይላል? የጎበዛስቱ ኃጢአት እጅግ ከብዳ ነበር ይላል በእግዚአብሔር ፊት። አልፎ ተርፎ እነኚህ የኤሊ ልጆች በቤተ መቅደስ ውስጥ ወይንም በመገናኛው ድንኳን ውስጥ ከሚያገለግሉ ሴቶች ልጆች ጋር ዝሙትን ይሰሩ ነበር፣ ይገለሙቱ ነበር ብሎ ቃሉ ይናገራል። ከዚህ በኋላ አንድ የእግዚአብሔር ሰው ለኤሊ መጥቶ አንድን ነገር መናገር ጀመረ። ገና በግብፅ ምድር ለፈርዖን ባሪያ ሆናችሁ ሳላችሁ አለ። ገና ፈርዖን ሲያስተዳድር ለፈርዖን ባሪያ ሆነ ሳለ ከእስራኤል ነገድ ሁሉ ካህናት ትሆኑ ዘንድ እኔ መርጬ አልነበረም ወይ? ለእግዚአብሔር ገና ነፃ ሳትወጣ የራስ ነፃነት ሳይኖርህ ባሪያ ሳትሆን እኔን እንድታገለግል እኔን እንድታመልክ በፊቴ መስዋዕትን እንድታደርግ ዕጣንን እንድታጥንልኝ ኤፉድ እንድትለብስ በፊቴ እኔን እንድታመልክና እንድታገለግል በባርነት እያለ ገና የመረጥኩ እኔ አልነበርኩም ወይ አለ። ታዲያ ስለምንድን ነው አለ እግዚአብሔር ለኤሊ ሲናገረው፣ የእግዚአብሔር ሰው መጥቶ ለኤሊ ሲናገረው እንደዚህ አለ። ታዲያ ስለምንድን ነው ለእኔ የሚቀርበውን ቁርባን የረገጣችሁት? ለእኔ የሚቀርበውን መስዋዕት እየበላችሁ እናንተ የወፈራችሁት ስለምንድን ነው አለው። ከዚህ የተነሳ አለ እግዚአብሔር ከኤሊ ጋር የገባውን ቃል ኪዳን ማፍረስ ጀመረ። ያከበሩኝን አከብራለሁና የናቁኝን እንቃለሁና ይህ አይሆንልኝም አለ። እግዚአብሔር ለኤሊ የፍርድን መልእክት መናገር ጀመረ። እንደዚህ አለው በቤትህ በሽምግልና ላይ ደርሶ አንቱ ተብሎ አዛውንት ደረጃ ላይ ደርሶ የሚሞት ከአሁን ወዲያ አይኖርም አለ። ሁሉ በጉልምስና ወራት ይሞታል አለ። አንድም ሰው አያረጅም አለ። አንድም ሰው ከአንተ ከቤትና ከዘርህ ከአሁን ወዲያ አርጅቶ የሚሞት የለም አለ። ለምን? ልጆችህ አላከበሩኝምና። ልጆችህ የርኩሰትን ነገር የእርግማንን ነገር በዛ በመገናኛው ድንኳን ውስጥ በመቅደስ ውስጥ እየሰሩ ዝም ብለሃልና ይሄንን አልከለከልካቸውምና። ምክንያቱም ኤሊ ልጆቹን ለምንድን ነው እንደዚህ የምታደርጉት?
ሰው ሰውን ቢበድል እግዚአብሔር ይቅር ይለዋል። እግዚአብሔርን ብትበድሉ ግን ማን ይቅር ይላችኋል? ወደ ማን ትለምናላችሁ? ከማለት በቀር ኤሊ ልጆቹን ያደር ልጆቹን ከዚህ የበለጠ አልገሰጸም ነበር። ምክንያቱም ግን ስናይ ኤሊ ልጆቹን ከዛ ካገልግሎት ማባረር ነበረበት፣ ማስወገድ ነበረበት። ምክንያቱም ራሳቸውን የሚያገለግሉ ካህናት ስለነበሩ ማለት ነው። ከዚህ በላይ ኤሊ ምንም ያደረገው ነገር ስላልነበረ እግዚአብሔር በኤሊ ላይ ተቆጣ። ሁሉ በልጅነት ወይንም በጉልምስና ወራት ይሞታል አለ። ለዚህ ደግሞ አንድ ነገር እነግራለሁ አለ። ይሄንን ቃል እውነት ለመሆኑ አንድ ነገር አደርጋለሁ አለ። አፍኒንና ፊንሐስ ልጆች ሁለቱም በጉልምስናቸው ወራት በአንድ ቀን ይገደላሉ ብሎ እግዚአብሔር የፍርድን መልእክት ለኤሊ አስተላለፈ። ኤሊ ይሄንን በሰማ ጊዜ ምንም አላለም፣ ዝም አለ። ኤሊ ስለ ልጆቹ አልጸለየም። ኤሊ ስለ ዘሩ አልጸለየም። ኤሊ ስለ ቤተሰቡ አልጸለየም። ኤሊ ስለ መቅደሱ አልጸለየም። ኤሊ ስለ ራሱ አልጸለየም። ግን ምን አለ? ዝም አለ። ኤሊ የእግዚአብሔርን ምሕረት አልጠየቀም። የእግዚአብሔር ስለ እግዚአብሔር ምሕረት አልጸለየም። እግዚአብሔር ሆይ ማረን፣ ስተናል፣ ልጆቼ በድለዋል፣ ኃጢአትን ሰርተዋል፣ እባክህ ይቅር በለን ብሎ በእግዚአብሔር ፊት አልጸለየም ኤሊ። የዛን ጊዜ ብላቴናው ሳሙኤል ገና በዛ በመገናኛው ድንኳን በታቦቱ ፊት ስር የሚተኛ ብላቴና ነበርና እግዚአብሔር ትንሽ እስኪያድግ ጠበቀውና ሳሙኤል ሲያድግ በሳሙኤል በኩል እንደገና መናገር ጀመረ። ሳሙኤል አድጎ እግዚአብሔር ለሳሙኤል እስከሚናገረው ጊዜ ድረስ እግዚአብሔር ኤሊን ጠብቆት ነበር። በምሕረት እንዲመለስ በእግዚአብሔር ፊት በንስሐ እንዲመለስ እግዚአብሔር ጠብቆት ነበር። ኤሊ ግን ያንን አላደረገም። ከዛ በኋላ እግዚአብሔር ሳሙኤልን ጠራና እንደዚህ አለው፣ የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ ነገር በእስራኤል ላይ አደርጋለሁ አለ። ልጆቹ የእርግማን ነገር እንዳደረጉ አውቆ ኤሊ አልከለከላቸውምና፣ ስለዚህ በኤሊ ቤት ላይ ሁሉ የተናገርኩትን አደርጋለሁ አለ። እግዚአብሔር ለሁለተኛ ጊዜ በኤሊ ቤት ላይ ሊያደርግ ያለውን ለሳሙኤል ይነግረው ጀመር። የተናገርኩትን ሁሉ በኤሊ ቤት ላይ አደርጋለሁ አለ። ምክንያቱም ልጆቹን አልገሰጸም፣ ልጆቹን አልመከረም፣ ከክፉ ነገር አልገሰጻቸውም አለ። እንዳውም አለ የኤሊ ቤት ኃጢአት በመስዋዕትና በቁርባን እንዳይሰረይ ምያለሁ አለ፣ ለዘላለም እንዳይሰረይ አለ። እግዚአብሔር ስለ ኤሊ ቤት የተናገረውን ፍርድ እንደገና በሳሙኤል በኩል አጸና። ሌሊቱ በነጋ ጊዜ ሳሙኤል ማን ነው ኤሊ ሳሙኤልን ያዝና ንገረኝ፣ እግዚአብሔር የተናገረህ ነገር ምንድን ነው አለው። በዚህን ጊዜ እግዚአብሔር ቃል እንደሚናገር ሳሙኤል አንድም ነገር ሳያስቀር ለኤሊ ነገረው። አሁንም ኤሊ በእግዚአብሔር ፊት ንስሐ አልገባም። እግዚአብሔር ወይ ማረን አላለም። እግዚአብሔር ወይ ምሕረትን አድርግ አላለም። እግዚአብሔር ወይ ይቅር በለን አላለም። ኤሊ አሁን ምን አለ? እርሱ እግዚአብሔር ነውና ደስ ያለውን ነገር ያድርግ አለ። ምን ማለት መሰላቸው? እግዚአብሔር ልጆችን እገላለሁ ብሏል፣ ይግደል አለ። በእስራኤል ላይ ሁሉ የሰማውን ሁለት ጆሮን ጭው የሚያደርግ ነገር አመጣለሁ ብሏል፣ የሚያመጣውን መቅሰፍት ያምጣ አለ። በቤት በጉልምስና ደረጃ ላይ ማነው በሽምግልና ደረጃ ላይ ደርሶ የሚሞት የለም፣ ሁሉም በጉልምስና ወራት ይግደል አለ። ኤሊ ከእግዚአብሔር ፍርድ ጋር ተስማማ። እግዚአብሔር ደስ ያለውን ነገር ያድርግ አለ። ኤሊ ተስማማ ከእግዚአብሔር ፍርድ ጋር። አንድ ነገር እናስብ። በዛ በመቅደስ ውስጥ የሚያገለግለው ኤሊ የእግዚአብሔርን ምሕረት ካላወቀ ማን ሊያውቅ ይችላል? የእግዚአብሔርን ምሕረት ዕለት ዕለት የሚያገለግለው በመቅደስ ውስጥ መስዋዕትን የሚያቀርብለት ኤሊ ካህኑ ካላወቀ ስለ ኤሊ ከኤሊ በቀር ወይንም ከኤሊ በላይ ማን የእግዚአብሔርን ምሕረት ሊያውቅ ይችላል? እሱ ያገለግላል፣ የመስዋዕትን ስርዓት ያደርጋል፣ ግን የእግዚአብሔርን ምሕረት አያውቅም ነበረ። ለኤሊ ማን በነገረው እግዚአብሔር ይምር እንደነበረ፣ እግዚአብሔር ይቅር ይል እንደነበረ፣ የእግዚአብሔር ምሕረት የማያልቅ እንደነበረ ለኤሊ ማን በነገረው? እግዚአብሔር እገላለሁ ስላለ ገደለ ማለት አይደለም። እግዚአብሔር አጠፋለሁ ስላለ አጠፋ ማለት አይደለም። እግዚአብሔር እገለብጣለሁ ስላለ ገለበጠ ማለት አይደለም። እግዚአብሔር የፍርድን መልእክት የሚልከው ሰው ንስሐ እንዲገባና በእግዚአብሔር ፊት በንስሐ እንዲቀርብ ነው። እግዚአብሔር የፍርድን መልእክት የሚናገረው የሚልከው ግን ለኤሊ ማን በነገረው? ኤሊ ከእግዚአብሔር ምሕረት ጋር ተላለፈ። የእግዚአብሔር ምሕረት ሳያገኝ ቀረ። እግዚአብሔር እንደዛን አይነት የፍርድን መልእክት ለኤሊ እንኳን የተናገረው ኤሊ በንስሐ ወይንም በምሕረት ቢመለስ ኖሮ እግዚአብሔር ይቅር ይለው ነበረ። ወገኖቼ ሆይ አንድ ነገር እንስማ። ዛሬ የሰማኑ ብዙ ነገር ሊኖር ይችላል።
እግዚአብሔር ግን ምንም አይነት መልእክት ተናግሮን ልኮልን ቢሆን የእግዚአብሔር ምህረት አያልቅም። ከእግዚአብሔር እሱ እግዚአብሔር ነውና ደስ ያለውን ነገር ያድርግ ብለን ዝም አንበል። ወደ እግዚአብሔር ፊት መተን የእግዚአብሔርን ምህረት እንጠይቅ። እግዚአብሔር የሚምር አምላክ ነው። የመጀመሪያውን ክፍል በዚህ እጨርሳለሁ። ነገም እንደዚሁ አብራችሁ ሆናችሁ እንድትከታተሉ ጋብዛችኋለሁ። በክርስቶስ ኢየሱስ ስም ጌታ ይባርካችሁ። አጭር ጸሎት እናድርግ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግናለን። አቤቱ ጌታ እግዚአብሔር ሆይ ያንተን ቃልና ያንተን ድምጽ ሰምተን እንዳንሸሽ ወደ ኋላ እንዳንሄድ ነገር ግን ወደፊት መተን ምህረትን እንድንቀበል ጌታ እግዚአብሔር ሆይ እንለምናለን። አቤቱ ጌታ ሆይ የሰማነውን ሁሉ አንተ ጌታ እግዚአብሔር ሆይ መንፈሳችንን ትቀድስ ዘንድ ሐሳባችንን ትባርክ ዘንድ አቤቱ ወደፊት መተን በንሳ ወደፊት ቀርበን ያንተን ምህረት ማግኘት እንድንችል ትረዳን ዘንድ ጌታ መንፈስ ቅዱስ ሆይ ታግዘን ዘንድ እንጸልያለን። በክርስቶስ ኢየሱስ ዘላለማዊ ስም አሜን። የተናቀውን መርጠህ በሰው የተጠላውን ክብር ያልተገባውን አንተ ክብር ሰጠው ያቆምከው እንደኔ ያለውን ሰው ብዙ በደል ያለውን አዳንከው። የተናቀውን መርጠህ በሰው የተጠላውን ክብር ያልተገባውን አንተ ክብር ሰጠው ያቆምከው እንደኔ ያለውን ሰው ብዙ በደል ያለው አዳንከው። በፈለኩት መንገድ በፈቃድ እግሬን ሳራምድ የማይገባን ነገር በሕይወቴ ስለማመድ ዓይን ከሰማይ ወደ ታች እኔን ተመልክቶኝ ሞት የሚገባኝን ሕይወት ሰጥተህ አቆምከኝ። የተናቀውን መርጠህ በሰው የተጠላውን ክብር ያልተገባውን አንተ ክብር ሰጥተው ያቆምከው እንደኔ ያለውን ሰው ብዙ በደል ያለውን አዳንከው። የተናቀውን መርጠህ በሰው የተጠላውን ክብር ያልተገባውን አንተ ክብር ሰጥተው ያቆምከው እንደኔ ያለውን ሰው ብዙ በደል ያለውን አዳንከው። ጣፋጭ የመሰለኝ መራራውን ስበላይ ኖርኩኝ ሳቄ ደግሶ ሆኖ ደስታዬ የራቀኝ። ክቡር ታላቅ ሳለ ደካማውን ትፈልጋለ አዲስ የሕይወት ምዕራፍ ኢየሱስ ትከፍታለ። የተናቀውን መርጠ በሰው የተጠላው ክብር ያልተገባውን አንተ ክብር ሰጠው ያቆምከው እንደኔ ያለውን ሰው ብዙ በደል ያለውን አዳንከው። ትንቢተ ዮናስ ምዕራፍ አንድ ላይ እንደዚህ ይላል። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ የሚል ቃል ለዮናስ እግዚአብሔር ሰጠው። ይህንን ቃል ዮናስ በሰማ ጊዜ አንድ ነገር አሰበ። በልቡ ቁጭ ብሎ አሰበ። ምናልባት በአፉ አላወጣውም። እንደዚህ አለ፣ እግዚአብሔር የምህረት አምላክ ነው፣ የይቅርታ አምላክ ነው። ሰው በንስሐ ከተመለሰ፣ ሰው በእግዚአብሔር ፊት ንስሐ ከገባ፣ የእግዚአብሔርን ፊት ከለመነ እግዚአብሔር ይቅር የሚል አምላክ ነው። ስለዚህ እኔ ሄጄ ለነነዌ ሕዝብ ይህን መልእክት እናገራለሁ። የነነዌ ሕዝብ ደግሞ ምናልባት ንስሐ ከገባ፣ የእግዚአብሔርን ፊት ከፈለገ እግዚአብሔር ይቅር ሊለው ስለሚችል፣ ስለዚህ እኔ ውሸተኛ ነቢይ ከምባል፣ እኔ ሐሰተኛ ነቢይ ከምባል ብኮበልል ይሻለኛል፣ ብጠፋ ይሻለኛል ብሎ አሰብና ወደ ተርሴስ ሊኮበልል ትኬት ገዝቶ ወደ መርከብ ውስጥ ገባ ይላል የእግዚአብሔር ቃል ሲናገር። ወደ መርከብ ውስጥ በገባ ጊዜ እግዚአብሔር ደግሞ አውሎ ንፋስን አዘዘና ያቺ መርከብ ተናወጠች። እግዚአብሔር ለዮናስ የሰጠው መልእክት አንድ ነበር። ይኸውም ምንድን ነበር? ነነዌ ትገለበጣለች ብለህ ስበክ የሚል ቃል ነበረ። አንድ ነገር እናስብ።
እግዚአብሔር ነነዌን ለመገልበጥ በርግጥ ቢፈልግ ኖሮ መመጀመሪያ ደረጃ ለምን ዮናስን መልአክ አስፈለገው? ዮናስ ወደዛ እንደሄድ ዮናስን መልአክ ለምን አስፈለገው? በርግጥ እግዚአብሔር ነነዌን ለመገልበጥ ቢፈልግ ኖሮ። በሁለተኛ ደረጃ ስናስብ ዮናስ ደግሞ መርከብ ውስጥ ከገባ በኋላ ሊኮበልል ሊጠፋ ባሰበ ጊዜ እግዚአብሔር ለምን አልተወም ነበር? ዮናስ እንዲጠፋ ማለት ነው። በርግጥ የእግዚአብሔር ዓላማና ሐሳብ ነነዌን ማጥፋት ነነዌን መገልበጥ ከሆነ ማለት ነው። ነገር ግን እንደሱ አልሆነም። አንድ የነነዌ ህዝብ ግን መስማት የነበረበት ማወቅ የነበረበት ከእግዚአብሔር የሆነውን መልእክት መስማት ስለነበረበት የግድ ዮናስ ወደ ነነዌ መሄድ ነበረበት። ከዛ በኋላ መርከቧ በተናወጠች ጊዜ እግዚአብሔር ዮናስ ወደ ባህር ውስጥ እንዲወረወር አደረገ። በዛ ደግሞ እግዚአብሔር አሳን አዘጋጀ። በአሳው ሆድ ውስጥ 3 ቀንና ሌሊት ዮናስ ንስሐ መግባት ጀመረ። ወደ እግዚአብሔር ጸለየ እንዲህ አለ። በመከራዬ ሳለው ወደ አምላኬ ወደ እግዚአብሔር ጮኹ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኹ፣ ቃሌንም አዳመጠ ብሎ ዮናስ ወደ እግዚአብሔር ጸለየ። ዮናስ በአሳው ሆድ ውስጥ ሆኖ ምን አለ? ወደ እግዚአብሔር ጸለየ፣ ንስሐ ገባ። በሲኦል ሆድ ውስጥ ሆኜ አለ እግዚአብሔር የዮናስን ጸሎት ሰማ። እግዚአብሔር ልስማ ካለ በሲኦል ሆድ ውስጥ እንኳን ሆኖ የሚጮውን ጮት ይሰማል። ሰው በምን አይነት ሁኔታ ውስጥ ነው ያለው አይደለም ጥያቄ። በምንም አይነት ሁኔታ ውስጥ ሆኖ ሰው ወደ እግዚአብሔር ከጮኸ፣ የእግዚአብሔር ምሕረት ከፈለገ፣ እግዚአብሔርን ከለመነ እግዚአብሔር የሚሰማ አምላክ ነው። በሲኦል ሆድ ውስጥ አደርኩ አለ። ክፉ ቀናት ነበሩ፣ ዮናስ ያሳልፋቸው እነኛ ቀናቶች ማለት ነው። እግዚአብሔር ግን የልመናዬን ቃል ሰማ፣ የልመናዬን ቃል አዳመጠ አለ። ከዛ በኋላ ዮናስ ንስሐ ስለገባ የእግዚአብሔርን ምሕረት ስለፈለገ እግዚአብሔር አሳውን አዘዘው በባህር ወደ ምድር ወጥቶ እንዲተፋው ማለት ነው። እግዚአብሔር አሳውን ያዘዘው ምሕረትን ስለጠየቀ ንስሐ ስለገባ ስለመተላለፉ ስለአመጹ የእግዚአብሔርን ፊት ስለፈለገ እግዚአብሔር ይቅር አለው። ምዕራፍ 3 ላይ ሄደን በምንመለከትበት ጊዜ ያ አሳ ወደ ምድር ከተፋው በኋላ እግዚአብሔር ቃል አሁንም ወደ ዮናስ መጣና እንደዚህ አለው፣ ሂድና ለነነዌ የምነግርህን ስብከት ስበክ፣ እኔ የምነግርህን ብቻ እንዳትጨምር እንዳትቀንስ። ከዛ በኋላ ዮናስ የአንድ ቀን መንገድ ያህል ሊገባ ጀመረ ይላል። ወደኋላ እናየዋለን ለምን የአንድ ቀን መንገድ ብቻ እንደገባ። ምክንያቱም ነነዌ የሶስት ቀን መንገድ ያህል ያስኬድ ነበር ይላል። የአንድ ቀን መንገድ ያህል ከገባ በኋላ ምን አለ? ነነዌ ትገለበጣለች ብሎ ጮኸ ይላል። ዮናስ የተናገረው የእግዚአብሔርን ቃል ብቻ ነው። አልጨመረም አልቀነሰም። ምክንያቱም እግዚአብሔር የተናገረን ቃል ብቻ ብንናገር መልካም ነው። ለምን ብንል እግዚአብሔር የተናገረውን ብቻ ስንናገር ሰውም ወደ እውነተኛ ንስሐ እንዲመጣ የእግዚአብሔርን ምሕረት እንዲገለጥ ስለሚያደርግ ማለት ነው። ከዚህ በኋላ የዮናስን ቃል የነነዌ ሕዝብ ከሰማ በኋላ የእግዚአብሔር ቃል ሲናገር ምን ይላል? በእግዚአብሔር አመኑ ይላል። በእግዚአብሔር አመኑ ሲል እግዚአብሔርን ተቀበሉ፣ የግል አዳኝ አድርገው ተቀበሉ ማለት አይደለም። የነነዌ ህዝብ ማን ነው፣ የት ነው የሚኖረው፣ ምን አይነት ህዝብ ነው የሚለውን ወደ መጨረሻ ወይንም በነገው ፕሮግራም ላይ ልናየው እንችላለን። ነገር ግን እግዚአብሔርን አመኑ ሲል ምን ማለት ነው? እግዚአብሔር የፍርድ መልእክት ልኳል፣ ስለዚህ እግዚአብሔር ነነዌን ይገለብጣል ብለው አመኑ። ግን በትናንትና ዕለት እንዳየነው እንደ ኤሊ እሱ እግዚአብሔር ነውና የተናገረውን የሚያደርግ አምላክ ስለሆነ የፈቀደውን ያድርግ ብለው ዝም አላሉም። የነነዌ ህዝብ ግን ጾምና ጸሎትን አወጁ፣ ራሳቸውን በእግዚአብሔር ፊት አዋረዱ ይላል የእግዚአብሔር ቃል ሲናገር። ከዚህ በኋላ ይሄ ወሬ ወደ ንጉሱ ጆሮ ደረሰ። ንጉሱ ይሄንን ወሬ በሰማ ጊዜ ከመቀመጫው ላይ ከዙፋኑ ላይ ተነሳ፣ መጎናጸፊያውን አወለቀ፣ ለመኳንንቶች፣ ለአለቆች፣ ለገዢዎች የሚሆንን አዋጅ ሁሉ አስነገረ ይላል። ከአዋጁ እንደዚህ የሚል ነበረ፣ ሁሉ ሰው ማንም ሰው እህል በአፉ እንዳይገባ ጾም ጸሎትን ያድርግ አለ። ጾም ጸሎትን ያድርግ፣ እንስሶች እንኳን ከበረት እንዳይወጡ፣ በጎች ከበረታቸው እንዳይወጡ፣ በሬዎች ከበረታቸው እንዳይወጡ፣ ሰው እህል የሚባል እንዳይቀምስ ለሶስት ቀን ጾም ጸሎት አወጀ ይላል። ከዚህ በኋላ ምን ይላል የእግዚአብሔር ቃል ሲናገር? ንጉሱ አንድ ያለው ነገር አለ። ማን ያውቃል፣ ምናልባት ከክፉ ስራችን እንደተመለስን አይቶ እግዚአብሔር ሊያደርግ ካለው ክፉ ነገር ተጸጽቶ ይመለስ እንደሆን ማን ያውቃል አለ። እግዚአብሔርን የማያውቅ አህዛብ፣ የአህዛብ ንጉስ እግዚአብሔርን አመነ። ማን ያውቃል፣ እኛ ከተመለስን፣ እኛ ንስሐ ከገባን፣ በእግዚአብሔር ፊት ራሳችንን ካዋረድን፣
እግዚአብሔር ይመለስ እንደሆን ማን ያውቃል አለ። ቃሉን ስናይ ከክፉ ስራቸው እንደተመለሱ አይቶ ሊያደርግ ካለው ክፉ ነገር ተጸጽቶ አላደረገውም ይላል። የእግዚአብሔር ቃል ስናይ ማለት ነው። ምራፍ 4 ላይ ወረድ ብለን ስናይ የእግዚአብሔር ቃል ዮናስ ይሄ ነገር አልተስማማውም፣ ይሄ ነገር አልጣመውም። ይሄው አለ ገና ከሀገሬ ሳልወጣ ተናግሬ የነበረው ይሄን አልነበረም ያለ። እግዚአብሔር አንተ ማህሪ ነህ፣ ይቅር ባይ አምላክ ነህ። ሰው በፊት ንሳ ከገባ ከተመለሰ ይቅር የምትል አምላክ ነህ። ስለዚህ እኔ ውሸተኛ ሆናለሁ ብዬ የተናገርኩት ይሄን አልነበረም ወይ ብሎ ዮናስ እጅግ አዘነ፣ ልቡ አዘነ። ቃሉን ስንመለከት ምን ይላል? ከተማዋ መግቢያ በር ላይ ቆሞ እዛ ላይ ሆኖ ከተማዋ የሚያገኛትን ይጠባበቅ ነበር ይላል። ምክንያቱም ነነዌ ስትገለበጥ ያንድ ቀን መንገድ ያህል እሱ የገባው ለምንድን ነው? ነነዌን እግዚአብሔር ሲያጠፋ ወደ ውጭ ሮጦ ማምለጥ እንዲችል ነበረ። ዮናስ ያዘነበት ነገር አንድ ነበረ፣ ገና ለገና እሱ ውሸተኛ ነቢይ እንዳይባል። እግዚአብሔር የነነዌን ህዝብ ፈውሶ ነነዌን ይቅር ብሎ ነነዌን ምሮ እሱ ውሸተኛ ነቢይ ከሚባል ምን አደረገ? ተቆጣ። ብሞት ይሻለኛል አለ። እንደዚህም አይነት ነቢይ አለ፣ እንደዚህም አይነት ነቢይ አለ። እሱ ውሸተኛ ከሚባል ህዝብ ይጠፋ ይሻላል የሚል ማለት ነው። እግዚአብሔር መጣና እንደዚህ አለ፣ ትቆጣለህ? እንዲህ አለው። ለምን ትቆጣለህ? ምን ያስቆጣሃል? ቃሉ እንደሚናገር እዛች ከተማዋ መግቢያ ላይ አንድ ዳስ ሰርቶ ነበረ ቁጭ አለው። ከዛ በኋላ ያቺም ፀሐይ ደግሞ ባናቱ ላይ እጅግ ከበደበት፣ ያቺ የሰራትም ድንኳን ልታስጭለው አልቻለችም። የእግዚአብሔር ቃል ሲናገር እግዚአብሔር አንድ እንቅል አበቀለ። ከዛ በኋላ በማግስቱ ደግሞ ትልን አበቀለ ይላል። ትል አበቀለና ትል መጣና ያንን ቅል መታው። አሁን ደግሞ ፀሐይ እንደገና ራሱን ሲለው ዮናስ አሁንም በእግዚአብሔር ፊት ጮኸ። አሁንስ እስከ ሞት ብሞት ይሻለኛል አለ። ለምን? የቅድሙ ሳያንሰኝ አለ፣ የቅድሙ ውርደት ሳያንሰኝ፣ አሁን ደግሞ ይሄንን የፀሐይ ትኩሳት አልቻልኩትምና ብሞት ይሻለኛል አለ። እግዚአብሔር አሁንም መጣ፣ አሁንም ትቆጣለህ አለው። እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እኔ እስከማውቀው ድረስ ለእግዚአብሔር እንደዚህ ፊት ለፊት የመለሰ ነቢይ አለ ቢባል እኔ አላቅም። በነቢይ ደረጃ ለእግዚአብሔር አፍ ለአፍ እንደዚህ የመለሰ ነቢይ እኔ እስካሁን አላየሁም። እግዚአብሔር እንደዚህ አለ፣ አንተ ላልደከምክባት፣ ላለፋህባት፣ በአንድ ቀን ለበቀለች፣ በአንድ ቀን ለጠወለገች ለዚች ተክል ታዝናለህን? ስለዚች ተክል ለምን ተበሳጨህ? እንደዚህ አለ፣ እኔስ ግራና ቀኛቸው ለማይለዩ አለ ከመቶ 20,000 ህዝብ በላይ ለሚኖርባት ለታላቂቱ ለነነዌ ከተማ እና ለነኛ ለእንሰሶች አላዝንሞ ያለ፣ ብዙ እንሰሶች ላሉባት ለዛች ለነነዌ አላዝንሞ ያለ። እግዚአብሔር እኮ አስቀድሞ ለዮናስ የሰጠው መልእክት ምንድን ነበረ? ነነዌ ትገለበጣለች ብለ ንገር ነበር ያለው። ግን የነነዌ ህዝብ ስለተመለሰ፣ የነነዌ ህዝብ ንስሐ ስለገባ፣ የነነዌ ህዝብ የእግዚአብሔርን ፊት ስለፈለገ እግዚአብሔር ማራቸው። እንዴት አለ? እንሰሶቹ እንኳን አሳዘኑኝ አለ። የእግዚአብሔር ምህረት ሲገለጥ እንኳን አይደለም ለሰው ለእንስሳ ይተርፋል። እነኛ እንሰሶች ለምን ቢባል እንስሳው እንኳን ጾም ጸሎት አድርጎ ነበር፣ በእግዚአብሔር ፊት ጸልየው ነበረ፣ ጾምን አድርገው ነበረ። እግዚአብሔር ይገባዋል። የእግዚአብሔር ምህረት ሲመጣ ከሰው አልፎ ለእንስሳት ይተርፋል። ስለዚህ ለምን አንተ ተበሳጨሃለሁ? እኔም አዝናለሁ። ግራና ቀኛቸውን የማይለዩ በቃ የሚሄዱበትን የማያውቁ እነኛ የነነዌ ህዝቦች ስላሳዘኑኝ ምሬያቸዋለሁ ብሎ እግዚአብሔር ለዮናስ ይሄን መለሰለት። እግዚአብሔር አሁንም ምን አይነት መልእክት ላከ አይደለም ጥያቄው። ሰው ግን ወደ እግዚአብሔር ፊት ከመጣና የእግዚአብሔርን ፊት ከፈለገ፣ የሰራውን ኃጢአት ካወቀ፣ የሰራውን ኃጢአት አውቆ ደግሞ በእግዚአብሔር ፊት መጥቶ የእግዚአብሔርን ምህረት ከጠየቀ፣ እግዚአብሔር አሁንም የሚምር አምላክ ነው፣ ይቅር የሚል አምላክ ነው። ብዙ የሰማነው ነገር ሊኖር ይችላል ወይ ወደኋላ የተመለስንበት ነገር፣ ወደኋላ የሸሸንበት ነገር፣ ወደኋላ ያፈገፈግንበት ነገር፣ ብዙ ነገር ሊኖር ይችላል። የሚያዋጣው ግን ወደ እግዚአብሔር ፊት መጥቶ የእግዚአብሔርን ምህረት መጠየቅ ነው። የእግዚአብሔር ምህረት አያልቅም። እግዚአብሔር ይባርካችሁ። አጭር ጸሎት እናድርግ። ከዘላለም እስከ ዘላለም በዙፋን ላይ ያለህ የማትለወጥና የማትቀየር ጌታ እግዚአብሔር ሆይ ዛሬም እናመሰግንሃለን። ሕያው ነህና አንተ ዘላለማዊ ነህና ምህረትም ለዘላለም ነውና ጌታ እግዚአብሔር ሆይ አሁንም ጌታ ሆይ ይሄ ቃል ወደ ህይወታችን መጥቶ ፈውስን ያደርግ ዘንድ ይምረን ዘንድ ይቅር ይለን ዘንድ ካፈገፈግንበት ከተመለስንበት ወደ ኋላ ከሄድንበት እንመለስ ዘንድ ያንተን ፊት እንድንፈልግ ትረዳን ዘንድ ጌታ እግዚአብሔር ሆይ እንለምንሃለን።
አቤቱ ያንተ ቸርነት አያልቅምና ቸርነትን አድርግልን ምህረት አያልቅምና ምህረትን አድርግልን እግዚአብሔር ሆይ የደከምነውን ሁሉ አንተ አግዘን በጌታ በኢየሱስ ክርስቶስ ክብር ስም አሜን እግዚአብሔር ይባርካችሁ